بغرا يالو كولالتش تطر تغنيتو بال تبيي يا مچرشا تنغري شنتي سمطا ياقاتلنيال واه لمتطات سغالو شنتي كيمطال بيي ميقرقرون انتن مياسچنقون املاك يوستال امين ماكادا بهادا غنيا سابراديانا بقا جيتا اغزابير فوسي كبر دسمو منم تطر ميبال يلا باتراساوند تايو منم ترانيا مونت فليغالاچو كاني كفرك كاني كفرك لستلي لستلي ماهاديانس يهوني نغر بيجيكبا يهوني نغر بيجيكبا ساتحالو امين بييسوسم ساتحالو امين بييسوسم بميقطرو 3 قنوس ساتحالو امين بهولت قنوس ساتحالو امين باند سامنتو ساتحالو امين امتاتين ياسقطرون بقرب قناتوش بيجي جبتون لمسغانا امين بييسوسم تقوماله امين يونه نغري قفست اندزي اندي قفست يونه نغري قف سي نغري بلسم تساكتولين اني بلسم بيجي جفتو لمسكانا متاو بلسم متاو بلسم لمسكانا قومكم بلسم بييسوس لمسكانا قوم امين مصحف سناغر يسوع يادنال مصحف سناغر اندي لال كمسكرنتونا كمن كبغو دم يتنسى من نسو دل نسو بلسم كمسكرنتونا كبغو دم يتنسى دل نسو ايهنن مسكرنت يسمعچو لنانتم لبيتاچو ليوتاچو لذا گداي طياقياچو تملسو بميقتلو قن بميقتلو سامنت لمزغانا اندمتقومو اني امنالو امين اغزابيرن ايتشالو سيادرغا ايتشالو سفصم ايتشالو سيسرا ايتشالو تقومالن امين ايول گيت امسكرن يلا مساله بنني وسط يا عنده بنجه تكفطوا لا عنده غنزف تلقوا لا عنده سايو سايو هنا نجر تلقوا كان انت يا غرالو انسمال يسوس جيتا نو قدميا كيت اندمطشنا سمشن كذا جيتا من اندارغلش اش اني متطوت كولايتا سودو نو يوليتا ليجناي نا سميت ريزا متكوبالالو ازي سيستر غانو منورو نا كولايتا سمطا انفكشن بتام نو مياسچغري بتام نو ميامي نا ماكينا وسط راسو يتچغركو نو يمطوت እዚ አንተ ጋር ቸርች ስመጣ በጣም የምቸገረው እንዴት ቃል ሰማነው ይሄ በጣም በቃ ስንቴ ሶጥረኝ ቶሎ ነው መውጣው ትንሽ ደቂቃ ሰማና የምሽቱ ፕሮግራም ከሆነ እዚች ጋር ዞሬ ጨለማው ውስጥ ሸንቼ እንደገና ገባለሁ በጣም ነው የምቸገረው ሞዴስ ሁላ አርኬ ነው መጣው ቃል ትንሽ ሰምቼ ቃል በጣም ነው መወደው ስጨነቅ እዚ ቸርች ነው መጣው እና ከዛም በቃ እኔ ያረገልኝ መንገር አልችልም መዳነቴ በቃ ቀን ማታ ምናምን ውጣለው ሽንቴ ስመጣ ያቃጥለኛል ዋ ለመጠጣት ሰጋለው ሽንቴ ይመጣል ብዬ ዋል ተጣ እና ቀይ ሽንት ነው በቃ በጋጠሚ ትንሽ ጠጥቼ ስጥመኝ ቀይ ሽንት ነው ሸናው እና በቃ ጌታ እግዚአብሔር ፈወሰኝ ክብር ደስሙ ክብራም ጆለ እግዚአብሔር አሁን ጌታ ይመስገን ውሃ በደንብ ጠጣለው እንዲ በሽግ ለኔ ቤት ተገስቶ በቃ ከመኪና ወርዶልኝ ቤት ነው ያለው እንደፈለኩት እሱን ጠጣለሁ አሁንም ሁለት ታይላንድ ጠጥቼ ነው የመጣሁት ምንም ሳልፈራ ማለት ነው ኢየሱስ ቤት ነው የሚሄደው ያልኩኝ ጠጥቼ መጣሁ በፊት ውሃ ሳይፈራለሁ ውስጤ ተቃጥሎ ነበር ጌታ ይመስገን ክብሩ ይስፋ ድኛለሁ ክብራ ታበጣም ለእግዚአብሔር ያለችው ነገር የሰማሷል ሰምታችኋል በሳቱ ግን በጣም ይከብዳል ሚያክሶ ያቃል ለዛም ከሽን ለዛም ከሽንት ጋር የተያዘ ለዛም ወአጠጣ ተብለ ከጠጣ እንደዘኔ ስጋት ውስጥ ገፍተ ዛሬ አንዳንዳችሁ ወደ ተከለከላችሁ ቦታ ትገባላችሁ አሜን ኢየሱስ ጌታ ነው አሜን ዛሬ አንዳንዳችሁ አይቻለም ይሄ ኮነ ይሄ ይሆናል ይሄ ኮነ ይሄ ይሆናል የተባላችሁት ወደ ተከለከላችሁ ስፍራ እግዚአብሔር ያስገባችኋል አን ወጣጫለሽ በደንብ ነው የምጠጣው ጠጭ ይያሉኝ እነሱ ራሱ ይቆጣሉ ሁለት እንትን ሊትር ሁለት ሊትር ሁለት አራት ሊትር ማለት በቀን ጨርሳለሁ ኖርማል ነው ሽንቴ ራሱ እንደፊቱ አያቃጥለኝም ስመጣ ራሱ በደንብ ጠጥቼ ነው የምጠጣው ቁርሴን በልቼ ጠጥቼ ነው የምጠጣው ሰላም ነው ሰላም ነው ላንድ ሰው እንዲህ ይታየኛል እግዚአብሔር ድንገት ቤቱ ገፍቶ ይሁን የሚቆረቆረው ነገር ካንድ ሰው ቤት እግዚአብሔር ይወስታል አሜን ልንገርልኝ የሚቆረቆረውን አንተን የሚያስጨንቀውን አምላክ ይወስታል አሜን
ማካዳ ባሃዳ ጋኒያ ሳፕራዲያናሳ እንዴ በለውሲ ሚያስጨንቀኝ ወሰዳል በልስ ናካብራና ሐዳስ ጌታ ምስክሬ ነው ካንዳንዳቹ ከቤታቹ ሚያስጨንቃቹ ዛሬ ይወሰዳል ስለዚህ ኤንን ምስክነት እንደሰማቹ እንዲሁም ደግሞ ልክ እንደሷ በዚህ በሚዲያ ላይ ሆኖ የምትከታተሉት እንዲሁም ደግሞ ቤታቹ ውስጥ ላለው ሰው አቹ ልክ እንደሷ በእንደዚህ አይነት በኢንፌክሽን በተለያየ በሚያቃጥል በሚያስጨንቅ በሽታ ኤን አትብላ ኤን አልጠጣ ተባላቹ ሰዎች ከናንተ ከቤታቹ ጣላት ያወጆን አዋጅን አንስቻለሁ አሜን ሐኪሞች እንዲሁም የተለያየ ነገር አንተም ሰምተ በልተ የማይመቸው ነገር ካሁን በኋላ ይስማማሃል ያክሞች አዋጅ ተገለበጠ ተቀበል ተገለበጠ የጣላት አዋጅ ተገለበጠ ልክ በዚህ አጋጣሚ እንደዚህ አይነት በሽታ ውስጥ ያላችሁ ሰዎች ተፈወሱ በኢየሱስ ከናንተም ተለቀለ አሜን ደህና ሆነሽ ደህና ነኝ ሰላም ዋጠተሽ እግዚአብሔር ይመስገን ዋይጄን የመጣሁት እንዲሁም ከጠመኝ ጠጣለሁ ብዬ ከቤት እጂ መጣ ሚቀጥለው ግዜ በትልቅ ምዝጋና እንደገና ቆመሽ ለምዝጋና ነኝ በፍጹም ፋውሰሽን አጸናውልሽ ዳግም ባንቺ ላይ ሌላ ባሽታ አይመጣብሽም ሌላ ጭንቀት አይመጣብሽም በፍጹም ፈውሻለሁ ነገርሽ ተቀየረ yes hallelujah ኢየሱስ ጌታ ነው ኢየሱስ ጌታ ነው ሁሉ ሰላም ነው ሁሉ ሰላም ከየት እንደመጣሽው ከነስምሽ ጋር እኔ ትውልዴ የወለጋ ልጅ ነኝ የፊንጫ ስኳር አፍሪካ ልጅ ነኝ እዚህ ነው የምኖረው 4 አመቴ ነው ከወለጋ የመጣሁት ያመኛል ብዙ ጊዜ በእምነትም እኔ ብቻ ነኝ ከቤተሰቦቼ ወደዚህ እምነት የመጣሁት እናቴ አንቺ የተረገምሽ የመጨረሻ ልጅ ሲጀመር የተረገመ ነው ስለምትለኝ ብዙ ከእናቴ ጋር ልግባባም ከወንድሜ ጋር ነው ምግባባው ግን በጌታ ሙኜ እጠጣለሁ ወንድሜ ስለሚጠጣ ወንድሜ ጋር እጄ ተጣጣለሁ ለምን ችግሬን ይረዳኛላ ምላርክ እናቴ በጌታ አንቺ እንዴት ኢየሱስን እንዳጠሪ ስለምትለኝ ምንም ማረግ አልችልም ወንድሜ ግን እምነቱም ተቀብይ አይከራከረኝም ከጠጣ ተጣጣለሁ እሱ ከሰከረ ይዤው ገባለሁ ወደ ቤትም ችግር የለውም ከዛ የመጨረሻ ልጅ የተረገመ ስትለኝ አይ ተረገምኩ አዲስ አበባ የመጣሁት 2011 ሲስተር ጣርታኝ ነው እዚህ የመጣሁት አዲስ አበባ መጥቼ ሰላም አጣሁ በጌታም ነበርኩ ቸርችም በጣም እከታተላለሁ ምንም አልቀረም ግን ከቸርች ያወጣኝ አላቀም ከቸርች ወጥቼ አንድ አመት ከመናመን የቸርቹ ሽማግሌዎች ሲመጡ እኔ መንገድ ቀይርባቸዋለሁ አሁን ከስራ ስመጣ ሲመጡ እጭ መጡብኝ እንዴ ብዬ መንገድ ቀይርላቸዋለሁ ነበር መጡ ቤት ምን ሆነሽ ነው ማን ጋር ተጣልተ እኔ ማንንም ጋር ተጣላለሁ ቸርቹ ስላስጠላኝ ነው ይቀርውታል ግን አላቀም ምን እኔ ላይ እንዳለም አላቀም ግን ለሊት እንደሰው መጡ በተኛውበት በፍራሽ ላይ ተጭኖኝ ማለት ነው በቃ በጣም ይጨናነቅ አከራይ ምንድነው ለሊት እኮ እንደዚህ እንደዚህ በጠራቹ አሰሙኝም ስል ሊያልፍ ብሎ አገኘሽ ይለኛል ማን ነው ሊያልፍ ስል ያገኘኝላችኋል ሶዮ ግን እጸልያለሁ ለወንድሞቼ በጣም እጸልያለሁ ምንም አላቅም ከቸርች እዚህ ቸርች አላቅም እኔ እንዳለ የሆነች ልጅ አለች እዚህ አብረን እንሰራለን ትቤተኛ ነኝ ግቢ ውስጥ በቃ እኔም ብቻ ነኝ ከዛ ሁለት እምነት አይቻለም ተወጫለሽ አሉ እሺ ወጣለው ችግር የለውም ቤት ፈልጌ በጣም አመመኝ ኩላሊቲ ከመጠን በላይ ባለፈው እዚ ያላችሁ ልጆች ካወቃችሁ መንፈስ ከኔ ጋር በጣም ጮ ነበር ይወጣ አላቅም ቸርችም ያመጣኝ ሰው አላቅም ነው ሲጀመር ደውዬ ቡና ጠዋት አፈላሁና የዝነሻሉ ማታ ኩላሊቴን ታመሜ ጤና ጣባ ሲሄድ ከመጠን በላይ ሆኗል ኩላሊትሽ ጠጠር ነው በግራ ያለው ኩላሊትሽ ጠጠር ተገኝቶብሃል ተብዬ የመጨረሻ ተነገረኝ ወደ ቤት ያለቀስኩ ነው የሄድኩት ከጤና ጣቢያ ኩላሊት ምትታመሙ ልጆች ልታቁ ትችላላችሁ ምን አከለመም እንዳለው ያለቀስኩ ሲሄድ ጸበል ጠጭ ያሉ እኔ ጸበል አልጠጣም አንድ እየጠጣሁት የኢየሱስ ደም አለ አልጠጣም በፍጹም አልጠጣም ባልኩ ክብር አምጣ ከዛ አሁንም አንዷ ደውላ መግዲ አለች ወይ ከስራ ቦታ ምን ሆነሽ ነው ስራ ይቀርሽ ስራ ምቀርም አልወድም ስራ ላይ ጅም ነኝ ሲጀመር ከዛ አይ ደማኖስ ወርዱ ደማኖስ ነኝ ኩላሊት ካልኩማ ልትሞት ነው ብሎ ሰይጣን ጆሮ ስለሚሰማ አረ ደማኖስ አሞኝ ነው ያው ብዙ ልጆች አሉ እዚህ ውስጥ ኩላሊት መታመሜ ማቁ ልጆች ማናጀሪና ሱፐርቫይዘሪ መጥቶ ምን ሆነሽ ነው መግዲ 6 ቀን የቀረሽ
አይ ኩላልቲ ጣጣር ተገኝቶብኝ ነው እንደዚህ እንደዚህ አልኳቸው። እዚ መጣው ያመጣኝ ሰውን አላቀም እዚ ነው ራሴን ያወቁ በእውነት ከዛ መንፈሱ ጮኸ ተጸለየልኝ። በእውነት ባለፈው ሲጄ ቼክ ለደረክ ሲድ ለሲክሊፍ ነው የመጣሽ አለች። ሳኩባት ተጣመም ያለሽ አረኔ አልታመምም የታመምሽ ማንቺ ተመስያኛል እንጂ እኔ አልታመምኩም አልኳት። ምንም ጣጣር የሚባል የለም በአትራሳውንድ ታየው ምንም ኖርማል በእውነት እስቲ ለዝጋቤ እውነት አሁን ደህና ነሽ? በስማ አረ ምንም እመምናምን የለብኝም በእውነት ሃሌሉያ ደስ ብሎኛል በጣም ደስ ብሎሻል አንቺ? አረ በስማ ብዘል አልጠግብም በእውነት ከዚህ በፊት ወደዛ ሄደሽ ነበርሹ ተመርምረሽ ቆላል ተጠራ አለብሽ ተባልሽ? ታጠብዬ የው ሁለቴም ግልም ሄጄ አንድ ሺህ ምናምን ለእናቴ ከነገርኩ እናቴ ግፊት ስራላት ልትሞትብኝ ትችላለች ብዬ ለወንድሜ ለእናቴ እንዳትናገር ጠጠር ተገኝቶብኝ ግን እዚህ መጥቼ ዳንኩ። በኖርማል ትራንስፖርት ማላውጣም በእግሬ መጥቼ ነው ዳንኩት በእውነት። እንዴ አሜን ወሰ ነብዩ ሉቃስ ያን እግዚአብሔር ነው አሜን። ያን ቀን መንፈሱ ካንቺ ወጣ ወጣ ከዚህ በኋላ አሁን ነፃ ነሽ? ነፃ ነኝ ሲደስ ያለ በእውነት ክብራ ታመጣ ኢየሱስ ጌታ ነው አሜን። ደስ ብሏቻል አሜን። ማለትም እንደመፈታት ደስ የሚል ነገር የለም አሜን። እንደመፈታት እንደ ፋውስ ደስ የሚል ነገር የለም። ኩላሊቱን ጉዳን የሚያቆው አክሞች ናቸው የኩላሊት ስፔሻሊስቶች ያቃሉ። በአንድ ቀን ምን ያህል ብር እንደሚያወጡ ሰዎች ዘው መጥቶ ለማጠብ ሲባል ኮላሊቲ እንዲሆነ ሲባልለት መንገድ ዳር ላይ ሻራ ይዞ ስለምኑ ብዙ ጊዜ አይቻቸዋል። ግን እንደ ቃሉ በኢየሱስ በተባለበት አጋንት ጮስ ይወጣለት ኮላልቶ ነፃ ሲወጣ አይመስልም። ንጸልላ አንሶ በገንዘብ ተማ አይታሰብም። ይሄ በጣም ውድ ነው አይታሰብም በጣም ትልቅ ነገር ነው። ግን አሁን ከአይምሮ የሚበልጥ ነገር ያደረገ ያለው እግዚአብሔር ነው። አሁን ለአንድ ሰው ልጸልልን በኢየሱስ ስም እና ስልጣን ከሚበልጥ ትልቅ ነገር ቤታችሁ ይግባ አሜን። እሺ ልክ እንደሷ በትልቅ ምስጋና ቆማችሁ ልባችሁ ደስ ብሎ መመስከር ይሁንላችሁ አሜን። በእንደዚህ አይነት ሁኔታ ውስጥ ያላችሁ ካላችሁ በጌታ በኢየሱስ ስም እና ስልጣን ስበኮላሊቴ ላይ የሚሰማኝ ነገር አለ ምትል ሰዎች አላችሁ ቆሙ ባላችሁበት ቦታ ኮላሊቴ ላይ አንዳንድ ለተንቼ ያለው ይሁን ይሁን ሰዓት ላይ ቆሙ ካላችሁ ኮላሊቴ ላይ ችግር አለብኝ እንደዚህ አንደኔ ያመኛል አንድ ሌላ ሰው ካላችሁ ቆሙ ኮላልታችሁ ያለ ባላችሁ በትቡ ተቆሙ ያምሻል አንቺ ኮላልትሽ ከዚህ በኋላ አንቺ አታገኝም አንቺም ያምሻል አታገኝም አንቺም ያምሻል አታገኝም አንቺም ያምሻል አታገኝም። እናንተ የሚቀጥለው ቀናቶች ትመሰክራላችሁ የሚቀጥለው ዛሬ ትስቀንስ ነው አህ አይ አንድ ነው ውድ የሚባል ቀን ነው 12ኛ ወር ነው ኢየሱስ ያድናል። ልክ እንደሱ ደግሞ ወድክ እንደነሱ በዚህ ሚዲያ ላይ ቀጥታ ስርጭት የትም አከባቢ ያላችሁ ሰዎች ከኔ ጋር በመንፈስ ሆናችሁ እጃችሁ ባላችሁ ቤት ተከፍ አድርጉ ኢየሱስ ያድናል። ማሎ ሳካዲያ ማሃዳ ኬታ ያባባ ሲፍራዲያናሳ የማጻፍ ስናገር የእግዚአብሔር መንፈስ ፍራ ሁሉም እንደሚደርስ እንዲሁም ደግሞ ባለንበት ቦታ ሁሉ እንደሚሰራ ይናገራል። ሪቀት ወይም የሪቀን መኖራችን የእግዚአብሔር መንፈስ እንዳይሰራ አይከለክልም። በኢየሱስ ክርስቶስ ስም እና ስልጣን ከዛሬ ቀን ጀምሮ ቤታችሁ ላይ በህይወታችሁ ላይ በልጆቻችሁ ላይ በጤናችሁ ላይ ጣላት ያወደው በሽታ ሀዘን ጭንቀት ነቀልኩት የተነቀለ ይሁን አሜን። በፍጹም ፈውሻለሁ አሜን። ጣላት ያወደው በሽታ በእናንተ ላይ የለባችሁ አሜን። ተፈጸመ በኢየሱስ አሜን። ኢየሱስ ጌታ ነው። ከእናንተ በኢየሱስ ስም እና ስልጣን አንስቻለሁ። ጠጋቤ ወድኔ ማካቲያ ባና ሰፍራዲያና ማሃዳስ
ነፍ ፍሬ ናት። ከፈርግጂሽ ነው ወደኔ በጌታ በኢየሱስ ክርስቶስ ምን አስልጣን ከኮላልትሽ ጣላት ያወጆን አንስቻለሁ። በሚያምሽ ቦታ ጂሽን አስቀምጪው። ሰላም ሆኖልሻል በኢየሱስ። ምን ጓለም ያምሽ? ኮላልሽ ሁለቱም ያምሻል። ሁለቱም ያምሻል። ናይ ወደኔ ማካታ ያባሳ ፍራዲያናማ ፈርግጂሽን እና ሶኮታ ያባባ ሲፍራዲያና ማሃዳስ ሳትን ተራውበት ሳትን ተራውበት የሚያስጨንቀውን የሚበላ በሽታውን የሚያቃጥል የእግዚአብሔር ሳት ተራውበት የእግዚአብሔር ሳት ተራውበት የእግዚአብሔር ሳት ተራውበት አንሳት አንሳት ይሄ አይኔ ክፈች አይኔ ሰላም ነው በኢየሱስ አሜን። ይሳካልሽ አሜን። አሁን እንደዚህ ምትዩ አሁን ሱስና ምትዩ አረ በኢየሱስ ያል እዩ እዝጋቤል ተመዘገብን ከሁሉም ነፃ ነኝ በእውነት እዝጋቤልን አመሰግናለሁ። እንኳን ተሳካልሽ። አሜን። ፋውስሽ ፍጹም ይሁን። እግዚአብሔር ካንቺ ጋር ይሁን። አሜን። በሚቀጥለው ቀናቶች ውስጥ ከዚህ የሚበልጥ ሌላ ትልቅ ነገር ተደርጎልሽ አሜን ለሌላ ምስጋና ተመጫለሽ። አሜን። ፋውስሽን አጸናው። አሜን። በፍጹም በእግዚአብሔር ባለ ጠግነት ባረኩሽ። አሜን። ይሻል ይሳካልሽ። ተባረክ። ሰላም ነው። እግዚአብሔር ይመስገን። ደህና ነሽ? እግዚአብሔር ይመስገን። ሻሎም ነው። ሁሉ ሰላም ነው። ኢየሱስ ጌታ ነው። አሜን። ቅድሚያ የእግዚአብሔር ስሙ ይባረክ። አሜን። ሁለተኛ የእግዚአብሔር ሰው ተባረኩ። ጉባኤዎች መባረክ ፈልጋለሁ። እግዚአብሔር ጸጋ ያብዛ፣ ኃይል ይብዛ። እውነት አልፈ ሂድ ወጥተህ ወርስ አትያዝ። የኔ የተደረገኝ የዛሬ 15 ቀን ነው። እዚህ ይሁድለትና ስራ የተያዙት ይሆናል፣ መልካም ይሆናል። ከዚህ ስትሄዱ ይሆናል። አይሆንም ያላችሁ ጉዳይ ላይ እግዚአብሔር ጻልቃ ይገባል። ይሆናል። ያያንዳንዱ ስልክ ይደውላል አለና ያያንዳንዱ ስልካችሁን ያዙ አለ። ሁሉ ጉባኤው ስልክ ይዟል። ከዛ አዲስ ድምጽ ተሰማላችሁ፣ ይደውላል። የነገ ሰኞ ያንዱ 8 ሰዓት ለአንዱ ጧት 2 ሰዓት ለአንዱ 12 ሰዓት ይደውላችኋል አለኝ። ከዛ አሜን ብዬ ሄድኩ። እውነት ምንም ነገር አላሰብኩም። እኔ በእግዚአብሔር ተስፋ አስቀምጫለሁ እንጂ ምንም ነገር እኔ ተስፋዬ የለም፣ ሁሉ አንተ ነው ብዬ ተውኩ። ሰኞ ዕለት ለሁለት 20 ጉዳይ ስል ለካ በፊት እኔ የሄድኩት ሰዎቹ ስልክ ቁጥር ለሀረቦች ሰጥቷል። ከሀረብ ስልክ ለኔ ይደውላል። ሲያወራው ሄሎ ስል በሀረበኛ ያወራል። ከሀረብ ነው የተደወልኩት ስትለኝ አወራሁት። ቋንቋ ትችላለ ስል አዎ አልኩት። ከሀረብ ነው የተሰጠኝ መልሼ እደውላለሁ አለኝ። እሺ ብዬ ዝም ብዬ ታውቁ ተመልሼ ፊልም ማነው መዝሙር ሳሎን ከፍቻለሁ። ሳሎኑ እኔ ያቃጥለኝ ጌታ ምስክሬ ነው። ቲቪ እሳት ሆነ። ውስጥ ገባሁት። ውስጥ ገብቼ አልጋ ላይ ተኝቼ ዝም ብዬ 2 ሰዓት እንግዲህ አልሞላም። ከዛ ስልኩን እንትን ስልክ ቁጥር መደወልያ ውስጥ ገባሁት። ፌስቡክ ውስጥ ገባሁት። አስጠላኝ። ከዛ ስልኩ ተደወለ። ዳላለው ደውሎ ኤጀንስ አበዛሽ አቤት ነገ ሜዲካል ትገባለሽ አለኝ። ጆሮ ላይ ሜዲካል ያለም ሰማሁት እንጂ አልጋው እኔን አቃጥለኝ። መሬት ወደኩት። ይኸው ጌታ እሱ ይወቀው። ከአልጋ ላይ ወድቄ ደግሞ ስቶፍ ተለኩሸን እስኮ ስቶፉን አጠፋሁት። ሳሎን እጄ ቲቪን አጠፋሁት። ቤቱ ለኔ እሳት ሆነ። ከዛ ስልክ ልጁ ይናገራል። ተንበርክኬ እጮሃለሁ። ጌታ ሆይ ምን ስለው ሉቃስ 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 ምለው ድምጽ ይመጣኛል። ላንተ አምላክ አምላኬ ነው፣ ሄያው ነው፣ አንተ ተናግረ አትዋሽም አትቀይረም ምለው ድምጽ ይሰማኛል። ከዛ አዎ እኔ ሄዳለሁ አልኩት። ነገ ሜዲካል መተሽ ትገባለሽ ማክሰኞ አለኝ። እሺ ብዬ ተረጋገጥኩና ስልኩን ደወልኩ። ስደውል ለዚህም ልጆች ደወልኩት፣ አላነሳም።
አንተ ተሰማል ቀድሜ ላንተ ነው ይሄ ክብሬ ብዬ ሰኞ ዋልኩት ማክሰኞ ነበር የምሄድ ማነው ማክሰኞ ዋልኩ ኦሮብ በቃ ኦሮብ ጧት ነው ያለ እሻልኩት ኦሮብ ለጧት ለነቢ ተናገርኩት ይሄው ለእግዚአብሔር ሰው አማኑኤል ማለ እሱን ይጀርኩት ይጀሰት ሌላ ጊዜ ለአራት አምስት ወር ፓስፖርት ፕሮሰስ አያልቅም ጭራሽ ማነው ያለው ብር ነው የሚጨርሰው ለዛነ ሄር ሲሄድ ለኔ ቀላል ነው የሚመስለው ምንም አይመስለኝም በባስ ነው ሄደን ከዛ ከባስ ሲወርድም እንደ አይመጣም እንደ ይላሉ ቆይ ተረጋጋ አራት ሰዓት ከሞላ ይመጣል አራት ሰዓት ከሞልቷል ምናምን ለሱ እንደ ለምን እንደ ምናደደው ይላሉ ልጁ መጣ መጥቶ እንደገና በኡሩቅ መንገድ በማክና ወሰደ እስከ ቦሌ ማለት ነው ሄደን ሲሄድ ወዲያት ነው የሚወስደው ጌታ ሆይ አሁንም እንደገና ልብር እንዳይበል ብዬ ጠየቁ አረብራ አይደለም አሉ ከዛ ወደ ቢዛ ቦታ ሲሄድ ሁሉ ፕሮሰስ በአንድች ሰከንድ ፋርሞ አሻራው ይሰጣል ብሎ እዛ ይፈርማል ፓስፖርት ቦታ ፓስፖርቱን ወሰደች አሻራ ቦታ ላከች ጌታ ሆይ ይሄ አሻራ አንተ ትሆናል ያንተ ማይተም ይመታ አንተ ትልቅ ነው አልኩና እግዚአብሔር አምኜ ዝም አልኩ ከዛ በኋላ ሰሌዳ ላይ ጽሑፍ አለ በአረበኛና በእንግሊዘኛ ነው የሚያስተምሩት አሁን ከዛ ወደ ግራ ወደ ቀኝ ወደ ላይ ወደ ታች ምለው ጽሑፎቹን ያስተማራሉ አንዱ መጥቶ አይ አይንሽ ትንሽ ችግር አለ በኢየሱስም በኔ ላይ ችግር የለኝም አልኩና ወጣው ከዛ ስትወጣ እውነት ነው ምላችሁ አንድቷ ተነሳች ተነስታ ገባች በአንድ ጨረስኩ እንደ አንተ ማቼ ያሳየክ ሲጀመር አለችኝ ከዛ የፓስፖርቱ አሻራው 3500 ብር ነው የሚከፈለው ከዛ ላይ ይሄው የእግዚአብሔር ሰው እሱም አለ እውነት ላንተ አምላክ አምላክ ነው ያቺ ውሃ መድኃኒት አላት አምናችሁ ውሃ ውሰዱ ያላመናችሁ ውሃ እንዳትወሰዱ እኔ ምለውን እመኑ እውነት ማለት ነው ትንሽ የሃይላንድ ያኔ ሐሙስ ጸሎት ነበር ያቺ ሃይላንድ ውሃ ይጀሉ ከዛ ትላንትናው 3500 ብር ተከፍሏል አሁንም ከኔ ቀድሞ የገቡት ልጆች 3500 ብር ከፍሏል እኔ እጄ ሲቆም ፓስፖርቱን ሰጠሁት ከዛ 2500 ብር ነው አለች ያለ ልጁ እንደ 3500 ብር ኮን አንቺ ተሳስተሻል አለች አረ 2500 ብር ነው ተመልሼ ጠየቁ 2500 ብር ነው አልኩት ልጁ ተመልሶ መጥቶ ስንት ነው አቅድም እኮ 3500 ብር ነው የከፈልኩት 2500 ብር ነው አለኝ እግዚአብሔር እኮ ለኔ ነገር ራሱ ሰርቷል ብዬ ታውኩት እውነት ነው አማለል አላመንም ከዛ ወደ ታች አሻራ ክላስ ሲወሰድ አሻራው ሁሉ ንጹህ ነው አልቋል አለች ከዛ በኋላ ተመልሰሽ ነገ ይመጣል ወይስ አሁን ውጤቱን ይዤ እሄዳለሁ ስል ምንም ነገር የለም ቋንቺ ጨርሰሻል አለች አማለል እንዴ ብዬ ከግቢው ሲወጣ አላመንም ውስጥ ገባ ውስጥ ሲገባ ሲጠይቅ አራ አልቋል እሷ ነገር ወርቀት አትወስድም እዛ ጂንሲ ከመጣ ከጂንሲ ብቻ ነው የምትቀበል እንጂ ሁሉ ነገር የሱ አልቋል አለኝ ያንተ አምላክ አምላክ ነው ያመነ አሁንም ይድናል ይፈውሳል ያቺ ውሃ አሁንም ማክና ውስጥ እግዚአብሔር ይወቀው ስራ ሰርታለች ትንሽዬ ሃይላንድ ነች የታመመች ህፃን ልጅ ነች ኦርቶዶክስ ናት አንዷ ሙስሊም ሁለት ልጅ አላት እኔ ባስ ውስጥ ተቀምጫለሁ ልጅቷ ምንም የለለች ልጅቷ ቦሜት አርጋት አፍና አፍንጫ ከዛ ውሃው ይጂ ያለው ልጅቷ ሰጣው እኔን ያየኛል ሁሉ እሱም ቆሞ ያየኛል አማኔል ውሃ ሰጣውት ልጅቷ ጠጣች ከአፍና አፍንጫ ያልቀራ የለም ልጅቷን አስወጣት ከወጣች በኋላ ህፃኗ ተፈወሰች ጎን ላይ ያለች የሙስሊም ልጆቹ ውሃ ስጡኝ አሉ እንዴ ያየው ትንሽ ናት እየቀራችሁ እኔ ቤት እስከ ሳይደርስ የኔ ውሃ እንዳይጨረሱ በውስጤ ያልኩ እኔ አንተን ካመንኩ የራሴ ውሃም የኔ ይሆናል ያልኩ የሙስሊሙ ልጅ ሁለቱም ሰጠሁት ጠጡኝ ህፃኑም ያቺ የሱ ታላቁም ጠጣች ከጠጣች በኋላ አንድ ሰዓት ልጅቷ እንደ እንቅፋት መጣት እንደዚሁ ተኛችና ላብ በላብ ሆነች ሴትቷ በዛን ሰዓት ልጆንም አንዴ ተከሻ ላይ ታርጋለች አንዴ ከታች ታርጋለች ውሃ ከጠጣ በኋላ ከዛ ያ ውስጥ እኛ እስከ ባስ የሚመጣ ድረስ ገኔ ጎን ላይ ያሉት ይተኛሉ ኦሮብ ለተደሞ በጣም አመመኝ በጣም ካቅም በላይ ማክሰኞ ከሰዓት እንደ ድንጋጤ ነው እንደ የሳፋሪ እኔን አይወርስም አንተ ሰይጣን ታምያለሁ ብዬ እኔ አልነግርም ብዬ
በጣም ማክሰኞው አመመኝ ኦሮብ ለቸርች መጣለሁ ስል አትምጭኝ ይላል ያንቀኛል ለሌሊቱ ማታ አስፈራረኝ ያቺ ሃይላንድዋ ባዶ ሃይላንድ ናት ያመጣሁት በሷ ላይ ውሃ ጨመርኩና የሱ ዘይት ነበር ጨመርኩ እኔ ተፈውሻለሁ አታገኝም አምላኬ ሆይ ለእኔ ለበሽታ አልተፈጠርኩም ያልኩ ሌሊት ላይ አነቀኝ ጉሮሮ ሃ ይሄ መቼ ነው የምትዋጉ አታገኝም አልኩት በህልሜ እንደዙ ማጓጣፊያ ይዞ እንዱ አብጧል ከዛ ሞትና ጭንገፋ ባንቺ ላይ አይሆንም አለና እንደሱ ይጠርጋል ሲጠርግ ሉቃስ አምላክ አንተ ሄያውኒ እኔ አልሞትም የኔ አይኔ የሚከፈተው ባንተ ነው አልኩና ጧት እስከ 4 ሰዓት እኔ ሲነሳ 4 ሰዓት ነው እዚ ቸርች የገባው 6 ሰዓት ነው ለኔ ዛሬ ማታ የተሰጠኝ መጓጣፊያ ዛሬ እኔ ካልሰጠኝ እኔ እዚ አልወጣም በውስጤ ይያል ይሄው ጌታ ምስክሬ ነው መጨረሻው ላይ ሶፍት ለኔ የሰጠኝ ምን ሆነሽ ነው አለ እኔ እንጃ በዚያ ካፍሎ ያመኛል አልኩት ሶፍት እሱ የሰጠኝ ሶፍት እንደ ማስቲካ ቆርሼ በላው ከዚህ እኔ ቤት ሲሄድ ሚያስነጥሰኝ የለም ያነቀኝ የለም ትኩሳ ሰውነት ላይ የለም ሃሌሉያ አምላክ ክብር ይሁን ምስጋና ይሁን እግዚአብሔር አሁን ጀምሮ ዘመንክ ይባርክ ጸጋው ይባርክ ወጤ ውረስ አተያዝ አሁንም ለማጨረሻ እስከ እድሜ ፍጻሜ ድረስ አምላክ ካንተ አይለይ ጸጋው ጀምሮ ይስጥ ሰማይ መላእክቶች ወደ አንተ ይምጣ ለምስጋና ለእግዚአብሔር ደስ ብሎኛል ማለትም አቃሎ እሷ ስትመጣ አቃሎ የምታቁ ሰዎችም ደግሞ ታቃላችሁ ስትመጣ ዛሬ ወደ ውጭ መዶ ዛሬ አዲስ አይደለም ሄዳ ነበረች ተጎርታ መጣች ሁለቱ ኮላልቶ እስኪመጣ ድረስ ከሁለተኛ ፎቅ ወድቃ ኮላልቶ አይሰራም ትሙት ከተባለች በኋላ ትሞታለች ብሎ የተጠበቁ ሰዎች ደግሞ ትመጣለች ብሎ ሲደውሉ በጣም ይገርማል በእውነት ምክንያቱም እሷ ስትመጣ አቃሎ እዚህ ላይ ተደግፋ በሰው ምናምን አልኩን ተሸክማ ነው ወደዚህ ጨመጣች ስም ሲባለት ያያችሁ ሰዎች አላችሁ አይደል እስቲ ያያችሁ ሰዎች እሷ ስትመጣ ያያችሁ ሰዎች እናንተ ሁላችሁ ይሁን ስክርናችሁ እና ሁለቷ ኮላልቷ ነፃ ሆኖ ተፈውሶ ወገቡ የተበጠሰች ሴት የተባለችው አሁን እንዲሆና አጃጋጋ ዳንያስ ያ ደግሞ እንደገና ሆኖ ያ እንደነበረው ነው እንደገና ደግሞ አለች እግዚአብሔር ሷ ቤት እንዳለች እኔ መውጣት ፈልጋለሁ ቃል ብቻ ብታወጣልኝ መውጣት ፈልጋለሁ ተወጨለሻው ይሳካልሽ ይሁን ሲደርሰሽ ነው በኢየሱስም በርሽ ተከፍቷል ነበር አይደል ያልኩልሽ አሁን ከዛ ራሳቸው ደወሉ እዚህ የተወዳደሩት የሚመዘግቡት ላይ ስራ የሚሰሩ ሰዎች ይያሉ ያለ ወጪ ከዛ ፕሮሰሳቸውን ጨርሶ አሁን ለሚቀጥለው ቀናቶች ውስጥ ግዘ ሰጥቶልሻል አሁን በርሽ ካሁን በኋላ ተከራካሪዎች የሉብሽ አሜን አልፎ ተርፎ ደግ አሁን አልቋል ያንቺ ጉዳይ ጨርሻለሁ ጨርሰሽ ነው መጣሽው ጨርሻለሁ መውጣት ፈልጋለሁ ዶይ ሉጣ እግዚአብሔር ሰው ከዚህ ሀገር እንደው የፈለገ ነገር ይምጣ መውጣት ፈልጋለሁ ወደ ካናዳ ወደ አሜሪካ ወደ አውሮፓ ወደ የትም ሀገር ይሁን የትም ሁን ትወጣለህ ወሶ አሻገ በሰላም ነው ደርስ ጨርሰሽ ነበር አንተ ዲቴጅ ልትፈልጋለሽ ይለቅ ችግር ለሱ የቆየ እናንተ ችግር አሁን ካላውጣ ይለቅ እሺ መድን ፈልክ ሰው ለከልብ ለማውጣት ፈልጋለሁ እሱ ይሳካል አሜን በኢየሱስም ይሳካል አሜን በኢየሱስም ይሳካል አሜን ያው ካላውጣው አለብ የተባለ በሽታ ቢሆን እንኳን ካሁን በኋላ አንስቻለሁ አሜን በደማቹ ላይ ጣላት ያወጀው ከልካይ መንፈስ ከጀርባቹ መትቻለሁ በጌታ በኢየሱስ ምና ስልጣን በርሽ ዳግም ላይ ዘጋ ከፍቼልሻለሁ በሚጠጅበት ቦታ ሁሉ መጎስ ይቅደም የእግዚአብሔር ጸጋ ይቅደም የእግዚአብሔር ባለ ጠግነት ይቅደም አስደናቂ ክንድና ክብር ባንቺ ላይ ተጠራውብሽ በኢየሱስ ምና ስልጣን አንቺን በሽታ ናዘን ጭንቀት አይወርስም ኢየሱስ ጌታ ነው መልካም ሆኗል ተሳክቶልሻል ተባረክ ይሁን